አሜሪካ ከሰሞኑን ከኢትዮጵያ ጋር ለረጅም ጊዜያት የቆየ ዲፕሎማሲያዊ ግንኙነቷን በሚሸረሽር መልኩ የቪዛ አቀባ ውሳኔ አሳልፋለች። ውሳኔውን አስመልክቶም በጅጅጋ ዩኒቨርሲቲ የሕግ መምህር የሆኑት ሙክታር ኡስማንና በሶማሌ ማህበረሰብ የፖለቲካ እንቅስቃሴ ውስጥ ረዘም ላለ ጊዜ ተሳትፎ እያደረጉ የሚገኙት ዩሱፍ ሁሴን ሀሳባቸውን ለቲቪ አጋርተዋል። ታዲያ ውሳኔው ኢትዮጵያ ላይ የታላቁ ህዳሴ ግድብን በማጠናቀቅ ቀጠናዊ ሀያልነትን ለመረከብ የምታደርገውን ጉዞ ለማደናቀፍ ያለመ መሆኑን የጅጅጋ ዩኒቨርሲቲ የሕግ መምህር የሆኑት ሙክታር ኡስማን ተናግሯል። ህዳሴው ግድብ እንዳይሞላ፣ የህዳሴው ግድብ ከተሞላ ደግሞ ከፓወር በላይ ማለት ነው፣ ከኢነርጂ ኢትዮጵያ ከምትፈልገው ኢነርጂ በላይ በናይል ቤዝን ላይ ያለውን ሄጅሞኒ ፓወር ሄጅሞኒ ሺፍት ያመጣል። የኢትዮጵያ ድምጽ ጎልቶ ይሰማል። እንዳትወጣ እንዳትበለጽግ የሚደረግ ጫና ነው። አቶ ዩሱፍ በበኩላቸው የኢትዮጵያ አሁናዊ አቋም በተለያየ ልማት ስራ እንደ ሀገር ከፍተኛ እድገት በማስመዝገብ ከረጅ አካላት ለመላቀቅ የሚደረገው ጥረት በአሜሪካ ዘንድ በበጎ አልታየም ነው የሚሉት። አንድ ሀገር ራሷን ቻለች ማለት ከደብመንድ ነው፣ ከወርልድ ባንክ እና ከአይኤምኤፍ እርዳታ ውጭ ወጥተን ራስን ከቻልክ እሱ ነው ትልቁ ነገር። አሁን ራሳችንን ችለን እናንቆም፣ ተራምደን ራሳችን ችላ ኢትዮጵያ እንዳትሄድ ሁሌ ማለት ተለጣፊ ሆነን በኢኮኖሚካሊ እንድኖር ነው አሜሪካ የምትፈልገው። በኢትዮጵያ የአሜሪካንንና የግብፅን ፍላጎት ማሟላት የሚችልና በምዕራባውያኑ እንዳሻቸው የሚዘወር መንግስት መሾም የአሜሪካን የመጨረሻ ግብ መሆኑን የገለጹት አቶ ሙክታር መንግስት የመሾምም ሆነ የማውረድ ስልጣን ግን ለህዝብ እየተሰጠ ነው ይላሉ። የኢትዮጵያ ህዝብ በምርጫ አልፈልግህም ማለት ያለበት የራሱ መሪ የኢትዮጵያ ህዝብ ነው እንጂ የውጭ አካል አንተን እፈልግሃለሁ አንተን አልፈልግህም የሚልበት አግባብ የለም። ውሳኔውን የአሜሪካ መንግስት ከሶስት አስርት ዓመታት በላይ ከአሸባሪው የህወሓት ቡድን ጋር ያለውን ወዳጅነት መሰረት አድርጎ መወሰኑን የገለጹት አቶ ሙክታር ከዚህ ቀደም በሽብርተኛው የህወሓት ቡድን በ27 ዓመት አገዛዝ ወቅት የተፈጠሩ የሰብአዊ ቀውሶችን አሜሪካ በዝምታ ማለፏ ወዳጅነታቸውን ይበልጥ ያሳያል ነው ያሉት። ባለፉት 27 ዓመታት ሀገራችን ውስጥ ከፍተኛ የሆነ ሰቆቃ ታይቷል። ለምሳሌ ሶማሌ ክልልም ብታይ እዚህ የጅምላ መቃብሮች ብዙ ናቸው። ማስራብ ነበር። እዚህ አጠቃላይ ኦኔሌፍን ለመያዝ ብሎ የኦጋዴን ህዝብ ወደ 6 ዞን አጥረው በ1997 አጥረውት ማለት ነው፣ ሙሉ በሙሉ እርዳታ እንዳይገባ ተብሎ ከፍተኛ ረሃብ ለመፍጠር የተደረገ እርምጃ ነበረ። ይህንን አሜሪካኖች ምንም አላሉም። ስድስተኛው ሀገራዊ ምርጫና የታላቁ የኢትዮጵያ ህዳሴ ግድብ ሁለተኛ ዙር የውሃ ሙሌትም መንግስት በቆራጥነት ሊያከናውነው የሚገባ ጉዳይ መሆኑን አቶ ዩሱፍ ተናግረዋል። አሁን ሁለት ወሳኝ ነገሮች አሉ ለሀገራችን፣ ውሃ ሙሌትና ይሄ ስድስተኛው ሀገራዊ ምርጫ መደረግ አለበት። በቃ በህግ በህግ ለመሰለ ይሄ ካልሆነ ያለው መንግስት ይሁን መጪ መንግስት ይሁን ሌላ ተቃዋሚ ይምጣ፣ ገዢው መንግስትም ያሸንፍ ሌላም ያሸንፍ፣ ቁብልነት ነው ትልቁ ነገር። መንግስት ቁብልነት ያለው መንግስት አሁን ከዚህ በኋላ ከምርጫ በኋላ የሚመጣው መንግስት ቁብልነት አገኘ ማለት ከዛ በኋላ ይህን አደርጋለሁ ይህን አደርጋለሁ የለም። በቃ ባርነት ለኢትዮጵያውያን ሞት መሆኑን የገለጹት አቶ ሙክታር ኢትዮጵያውያን የአሜሪካንን የእጅ አዙር አገዛዝ እንቅስቃሴ ሊታገሉት ይገባል ብለዋል። በባርነት ከመኖር አጎብድዶ ከመኖር ኢትዮጵያውያን ቢሞቱ ወይም ደግሞ ለሀገራቸው ቢሰዉ ይመርጣሉ። ይሄንን ታሪክ የአሜሪካ መንግስት ማወቅም አለበት፣ የምዕራባውያንም ያውቁታል። በህግ ማስከበር ዘመቻው ወቅት ጉዳት የደረሰባቸው የትግራይ ክልል የተለያዩ አካባቢዎችን መልሶ ማቋቋም የሁሉም ኢትዮጵያ ኃላፊነት መሆኑን የገለጹት አስተያየት ሰጪዎቹ ይህም የአሜሪካን መንግስትና ምዕራባውያን በኢትዮጵያ የውስጥ ጉዳይ ጣልቃ እንዳይገቡ ያግዛል ነው ያሉት። ለኢቲቪ ለተጠናቀረው ዘገባ ቴዎድሮስ ታደሰ ጅጅጋ።